na kome kodi amado aunye suada jisuru komal so ni YouTube antilukun sao jito kabdal ayero unimal neti mamlat net YouTube ambe mulu suru ndizi hai neta ndizi hager ayero ma kubet ayero fitin miabarabet hager icharak samin isamin tararuf birekwa. ኢትዮጵያ ለመጀመሪያ ጊዜ ዩኒስኮ አስመዘገበችበት ፓርክ ነውና አሁን የኢትዮጵያ ረጅሙ ፏፏቴ በበጋ ላሳያችሁ ነው የመጣሁት። ይስከውሉሉ ይስከውሉ ይስከውሉ አካባቢው በዚህ ላይ ዘይ የምቾት ልክ ስለዚህ ከሆነ በጣም ምቾታ ገላጥቷል ማለት ነው። አሁን ትንሽ ድካም ይነበብብኛል ግን እኔ ጠንካራ ነኝ። የኢትዮጵያን ትልቁ ፏፏቴ ያሳያችሁ ነው። ሶስት አመት አልፎኛል ወደ ከመጣ እጅግ ደስተኛ ነኝ። እናንተ ማሳይ በመሆኔ ማለት ዝግጁናችሁ? ብዙ ግን አያምሩ። ለማንኛውም አዝናለሁ በበጋ ስለመጣሁ ነው። ከጀርባይ የምታዩት ፏፏቴ የኢትዮጵያ ረጅሙ ፏፏቴ ጅምባር ይባላል። የኢትዮጵያ ረጅሙ ፏፏቴ ነው። 800 ሜትር ወደ ታች ነው የሚዘገዘገው። በጣም ረጅም ነው። ግን በብዛት ብዙ አይታይም። ከአንድ አቅጣጫ ደግሞ ላሳያችሁ ይገባል። አካባቢው እጅግ የሚያምር እንደምታዩት ውብ ነው። እጅግ እጅግ የሚያምር ቦታ ነው። የሰሜን ተራሮች ብሔራዊ ፓርክ ነው። በ1979 የተመዘገበው ዩኒስኮ የእናንተ ብቻ ቅርስ አይደለም ኢትዮጵያውያኖች ይሄ የኔም ቅርስ ነው ብሎ የሚዘገበው ቦታ ነው። እጅግ የሚያምር እጅግ ነፍስ ሀሴት የምታደርግበት ቦታ ነው።
ወታችን እንድትዝናኑ መክራለሁ።